ከ90 ሺህ በላይ የህብረተሰብ ክፍሎችን ተደራሽ ማድረግ የሚያስችል የኮሌራ በሽታ መከላከያ ክትባት እየተሰጠ መሆኑን የወልዲያ ከተማ አስተዳደር አስታወቀ። ክትባቱ መሰጠቱ በኮሌራ ወረርሽኝ እንያዛለን የሚለውን ስጋት እንደቀነሰላቸው ክትባቱን የወሰዱ የወልዲያ ከተማ ነዋሪዎች ተናግረዋል። ካሳሁን ኃይለ ሚካኤል ነው ተጨማሪውን ይነግረን። የኮሌራ በሽታ መከላከያ ክትባት በአፍ ጠብታ መልክ ስለሚሰጥ አጣዳፊ ተቅማጥና ትውከት ወይም ኮሌራ ከሰው ወደ ሰው የሚተላለፍ በሽታ ነው። ይህ በሽታ በጳጉሜ 2016 በወልዲያ ከተማና በሰሜን ወሎ ዞን ሀብሮ ወረዳ ጃራ ስደተኞች መጠለያ ካምፕ ተከስቶ ነበር። በአማራ ክልል ህብረተሰብ ጤና ኢንስቲትዩት የወልዲያ ዳይሬክተር ሲስተር ሰላማዊ ታያሌው ኮሌራ ወረርሽኝ እንግዲህ በወልዲያ ከተማና በሰሜን ወሎ ደግሞ ጃራ ተፈናቃይ ሳይት አካባቢ ነው ተከስቶ የነበረው። ወልዲያ ከተማ ላይ ጳጉሜ 4 ጀምሮ ተከስቶ ነበር። ወደ 142 ታካሚዎችን አክመናል። ከዛ መካከል አንድ ሞት ብቻ ነው የነበረን። ወረርሽኙን በአጭር ጊዜ በሚባል ሁኔታ መቆጣጠር ተችሏል። የከተማ አስተዳደሩም የሚመለከተው ባለድርሻ አካላት በጋራ በመሆን በአጭር ጊዜ ወረርሽኙን መቆጣጠር ተችሏል። ጃራ ላይም እንደዚሁ ወደ 38 ታካሚዎች ነበሩ። ምንም አይነት ሞት አልነበረም። ያንም መቆጣጠር ችለናል። ይህን ወረርሽኝ ለመቆጣጠር የሚያስችል ክትባት ከህዳር 11 ጀምሮ ለተከታታይ 10 ቀናት የሚቆይ ክትባት እየሰጠ መሆኑን የወልዲያ ከተማ አስተዳደር ጤና መምሪያ ኃላፊ ዘላለም ጌታቸው ገልጸዋል። ከዚህ በፊት ያው ኮሌራ በሽታ በከተማችን ተከስቶ ነበር፣ በተለይ ጳጉሜ 5 አካባቢ ላይ። እሱም በከተማችን ያው ከፍተኛ የሆነ ስራ ሰርተን ተቆጣጥረነዋል። አሁን ባለበት ደረጃ ደግሞ ድጋሜ እንዳይከሰት አንዱ ከምንከላከልበት መካከል የኮሌራ በሽታ ክትባት ነው። ስለዚህ በወልዲያ ከተማ አስተዳደር ቢያንስ ከ90 ሺህ በላይ ህዝብን አገልግሎት ለመስጠት የጤና ባለሙያዎችን በ47 ቲም በማሰራጨት ከተማችን ላይ አገልግሎት እንዲሰጥ እያደረግን ነው ማለት ነው። መስፈርቱ ለመከተብ እድሜያቸው አንድ ዓመትና ከዚያ በላይ የሆነ ማንኛውም የከተማችን ነዋሪ ክትባቱን መውሰድ ይችላል። ክትባቱ ከወረርሽኝ ስጋት እንደሚታደጋቸው ክትባቱን የወሰዱ የወልዲያ ከተማ ነዋሪዎች ገልጸዋል። ክረምት ወረርሽኝ በመጣበት ሰዓት ወደ ሌሎቻችን ልጆችን በጣም ያጠቃን ሲባል በጣም ለልጄ ፈርቼ ነበረ። ለእኔም ያው ፍርሃቱ ይበልጥ ለልጄ ፈርቼ ነበር ነው እንጂ በሁሉም ስጋት ነበረ። አሁን ክትባቱን ወስደናል። በክረምት የተከሰተው ወረርሽኝ በጣም አስፈርቶ የነበረ እና አሁን ላይ እንደውም ይሄ ክትባቱ መምጣቱ በጣም አድቫንቴጅ ያለው ቅድመ መከላከል ነው። ኮሌራው ከመምጣቱ በፊት ቅድመ መከላከል እንድናደርግ ነው ክትባቱ የሚጠቅመን እና አሁን በቃ ጥሩ ነው። ከባለፈው የአሁኑ ያለው ፍርሃታችን ቀንሷል፣ ክትባቱ ስለመጣልን ማለት ነው። ይሁን እንጂ በሽታውን ከክትባት ባሻገር ህብረተሰቡ በራሱ ሊቆጣጠረው እንደሚገባ ሲስተር ሰላማዊ ተሳስበዋል። ያው ህብረተሰቡ እንግዲህ የኮሌራ ወረርሽኝ ለመከላከል የመጀመሪያው ንጽህና ነው። በተለይ የሚጠጡ ውሃዎችን መታከም አለባቸው። ያልበሰሉ ነገሮችን ደግሞ አብስለን መጠቀም አለብን። ንጽህና መጠበቅ አለበት። በብዛት ያው ከንጽህና ጉለት የሚመጣ ስለሆነ ማለት ነው። ሁለተኛው ዙር ክትባት ከስድስት ወር በኋላ የሚሰጥ ሲሆን ህብረተሰቡን ተደራሽ የሚያደርግ ባለሙያና የክትባት አቅርቦት መኖሩን መምሪያ ኃላፊው ገልጸዋል።